ትንቢተ ሕዝቅኤል ምዕራፍ 1 በ30ኛው ዓመት በ4ኛው ወር ከወሩም በ5ኛው ቀን በከቦር ወንዝ በምርኮኞች መካከል ሳለው ሰማያት ተከፈቱ። የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በ5ኛው ዓመት ከወሩም በ5ኛው ቀን የእግዚአብሔር ቃል በከለዳውያን አገር በከቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በኔ ላይ ሆነች። እኔም አየሁ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበረ፣ በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረው፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶቹንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም መልክ እንደ ቢሪሌ ነበር። አራቱም አንድ አምሳያ ነበሩ። ሥራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር። በእያራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበረ። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹ በአጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹ ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና መንኮራኩሮቹ በእነሱ አጠገብ ከፍ ከፍ አሉ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህ ይሄዱ ነበር፣ እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኮራኩሮቹ በአጠገባቸው ከፍ ከፍ ይሉ ነበር። ከእንስሶች ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክም ድምፅ
እንደ ታላቅም ሰራዊት ድምጽ ሆኖ ሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምጽ ተሰማ። የሰምፔር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑ ማምሳያ ላይ እንደ ሰው መልክ አምሳያ ነበር። ከወገቡ ማምሳያ ወደ ላይ የሚብለጨለጭ የወርቅ አምሳያ አየሁ። ከወገቡ ማምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበር። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ነበር። ባየውም ጊዜ በግንባር የተደፋው የሚናገረንም ድምጽ ሰማው። ትንቢተ ሕዝቅኤል ምዕራፍ 2። እርሱም የሰው ልጅ ሆይ በእግርህ ቁም እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመ፣ የሚናገረኝንም ሰማሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመጹ ወደ አመጸኞች ሰዎች ወደ እስራኤል ልጆች ልካለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ። እነርሱ ፊታቸው የተጨማተረ ልባቸውም እየደነደነ ልጆች ናቸው። እኔ ወደ እነርሱ ልካለሁ። አንተም ጌታ እግዚአብሔር እንዲህ ይላል በላቸው፣ እነርሱም አመጸኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነብይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ ኩንችትና ሾህ ካንተ ጋር ቢኖርም አንተም በጊንጦች መካከል ብትቀመጥም አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፊታቸውም የተነሳ አትደንግጥ፣ እነርሱ አመጸኛ ቤት ናቸውና። ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ። አንተ ግን የሰው ልጅ ሆይ የምነግርህን ስማ። እንደዚያ እንደ አመጸኛው ቤት አመጸኛ አትሁን። አፍህን ክፈት፣ የምሰጥህንም ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር፣ እነሆም የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭም ተጽፎበት ነበር። ልቅሶና ሐዘን ዋይታም ተጽፎበት ነበር።